በኢትዮጵያ ውስጥ ያሉ የኦቲዝም ችግር ያለባቸውን ህጻናት አቅምና ችሎታቸውን በማዳበር አምራች እንዲሆኑ አለማሰንቄ እየሰራው ነው የሚለውን ያ ፋውንዴሽን የልህቀት ማዕከል ግንባታ መጀመሩን አስታወቀ። ፋውንዴሽኑ ይህንን ያስታወቀው በዓለም አቀፍ ደረጃ ለ13ኛ ጊዜ በሀገራችን ደግሞ ለ19ኛ ጊዜ የሚከበረውን የኦቲዝም ግንዛቤ ወርን ምክንያት በማድረግ በሰጠው ጋዜጣዊ መግለጫ ላይ ነው። በመግለጫውም ፋውንዴሽኑ ከመንግስት በተሰጠው ቦታ ላይ 400 የሚደርሱ ሰዎችን የማስተናገድ አቅም ያለው የልህቀት ማዕከል ግንባታ ማስጀመሩን አመልክቶ በዓለማችን ላይ የተከሰተው የኮሮና ቫይረስ በፋይናንስ ላይ በፈጠረው ጫና ምክንያት ግንባታው ሳይጀመር መዘግየቱን ጠቁሟል። አሁን ላይም የህንፃውን ግንባታ ለማጠናቀቅ መንግስታዊና መንግስታዊ ያልሆኑ ድርጅቶች አስተዋጽኦ እንዲያደርጉ ነው ፋውንዴሽኑ ጥሪ ያቀረበው። ግንባታ ጀምረናል። ብዙ ውጣ ውረድ ነበረው እሱ፣ ግን ዞሮ ዞሮ ጀምረናል። አሁን መቀጠል አለብን፣ መጨረስ አለብን። ስለዚህ ለመጨረስ ደግሞ ድጋፍ ያስፈልገናል። ንግድ የለንም፣ ገቢ የለንም። ስለዚህ የሚያግዙን ብዙ አይደለም ያሉትና መንግስት የኔ ነው ብሎ ሊያግዘን ይገባል ብለን እናስባለን። ሌሎችም ደግሞ መስሪያ ቤቶች የማህበራዊ ኃላፊነታቸውን የሚወጡበት ነገር ሆኖ ሊያግዙን ይገባል። እነሱም እና አንድ ላይ ከተባበረን ይህን ስራ እንሰራለን ብዬ አምናለሁኝ። ከዚህ ጎን ለጎን ወቅቱ የምርጫ ወቅት እንደመሆኑ ተፎካካሪ የፖለቲካ ፓርቲዎች የኦቲዝም ችግር ያለባቸውን ዜጎች ታሳቢ ያደረጉ እቅዶች ሊኖሯቸው እንደሚገባ ፋውንዴሽኑ ምክረ ሀሳብ ሰጥቷል። ልጆቹ አይመርጡም ይሆናል። አንድ ልጅ ላይ ግን 10 ድምፅ አለ። ለምሳሌ ስለ እኔ ልጅ የሚመረጠው ፓርቲ ወይም የሚወዳደረው ፓርቲ ይናገራል ወይ? ስለ እነኚህ ልጆች ይናገራሉ ወይ? ምንድን ነው ፕላን ያላቸው? ለዛ ምንድን ነው የሚያስቡት? የሚያስቡ ከሆነ የዛ ልጅ እናት፣ አባት፣ እህት፣ ወንድም፣ ቤተሰብ ድምፅ ሊያገኝ ይችላሉ በዛ ልጅ ምክንያት። ይሄ አንዱ ነጥብ፣ ትልቁ ነጥብ መሆን አለበት። የፖለቲካ እስረኛን ማስፈታት ብቻ አይደለም ለኛ ትልቁ ነገር። እነዚህ ልጆች ምንም ሳያጠፉ የታሰሩ ልጆችን የሚያስፈታልን ደግሞ እንፈልጋለን። የኦቲዝም ችግር ባለፉት 20ና 30 ዓመታት እምብዛም ከችግር የማይቆጠር የነበረ ቢሆንም አሁን ላይ ግን ጥናቶች እንደሚያመለክቱት አዲስ ከሚወለዱ 57 ህጻናት አንዱ ከዚህ ችግር ጋር እንደሚወለድ በመጠቆም ጉዳዩ የበለጠ ትኩረት እንዲቸረው ተጠይቋል።